ለጌታዬ ለእግዚአብሔር ስለውለታውስ ምን ከፍለዋለሁ? ለጌታዬ ለእግዚአብሔር ስለውለታውስ ምን ከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን ከፍላታለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን ከፍላታለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስላደረገችኝ ምን ከፍላታለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን ከፍላታለሁ? ክብር ነው እንጂ ክብር ነው እንጂ ሌላ ምን እላለሁ? ክብር ነው እንጂ ክብር ነው እንጂ ሌላ ምን እላለሁ? ለጌታዬ ለመድኃኒዓለም ስላደረገልኝ ምን ከፍለዋለሁ? ለጌታዬ ለመድኃኒዓለም ስላደረገልኝ ምን ከፍለዋለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን ከፍላታለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን ከፍላታለሁ? ክብር ነው እንጂ ክብር ነው እንጂ ሌላ ምን እላለሁ? ክብር ነው እንጂ ክብር ነው እንጂ ሌላ ምን እላለሁ? ስለ መዝሙሩ የድንግል ማርያም ልጅ መድኃኒዓለም ይክበር ይመስገን። እንግዲህ በዚህ በኮልታፋው አንደበቴ ያው እንደ አጽያት የሰው እንደ ቸርነቱ ስሙን እንዳመሰግነው ስለፈቀደልኝ እግዚአብሔር ይመስገን። በጣም አመሰግናለሁ ቪዲዮን ስላያችሁልኝ። አሜን ሀገሬ ነኝ። እንግዲህ እግዚአብሔር ይመስገን ስለ ሁሉ ነገር። መድኃኒዓለም የድንግል ማርያም ልጅ በጣም አመሰግናለሁ ስለ ሁሉም ነገር፣ እቺን ቀን፣ እቺን ሌሊት፣ እቺን ሰዓት ስለፈቀደልን እግዚአብሔር ይመስገን። እሱ ባይፈቅድ ነበር ይሄንንም አንድም ቃል መናገር አልችልም ነበር። በቸርነቱ ጠብቆ በዚህ እስከዚህ ሰዓት ያደረሰን አምላክ እንግዲህ ጾማችን የሰላም ጾም ያድርግልን፣ አገራችን ሰላም ያድርግልን፣ የምንኖርበትንም ዓለማችን ሰላም ያድርግልን እና በጣም አመሰግናለሁ ቪዲዮን ስለምታዩ ልኝ ስለምትከታተሉልኝም ቴንኪዩ ሁላችሁንም በጣም አመሰግናለሁ። እንግዲህ ያው
አንዳንዴ ያው አንዳንድ ቪዲዮ በሳምንት አንዴም ሁለት ጊዜም የሆነ ነገር ለመልቀቅ ያው በስሙ በስበቡም የእግዚአብሔር ቃል ለባመሰግነው ብዬ ነው ብቅ ያልኩትና ስለተከታተላችሁኝ ስለ ኮሜንታችሁ ስለመጣችሁ ቤቴ ስለጎበኛችሁኝም እግዚአብሔር ያክብርልኝ በጣም አመሰግናለሁ የተባረከ የተቀደሰ ምሽትና ቀን ይሁንላችሁ ቴንክ ዩ ሶ ማች